ክብራትና ክብራን በመቀጠል ደግሞ በለንደኑ የዓለም ሻምፒዮን ኢትዮጵያን ወክለው ከተካፈሉት በርካታ ጀግኖቻችን መካከል ለሀገሩ ወርቅ ሜዳሊያ አምጥቷል ሙክታር እድሪስን ወደ መድረኩ ጋብዝላችኋለሁ። ሙክታር የታለ ታዲያ? አይ ሙክታሬ ሙክታሬ አንዴ ምን ነው ምን ነው ፈራ ሞፋራን ያየ መሰለ እንዴ? መሰለኛ እንታል ልበስኩኝ ለዛ ነው ለጀምር ነበር እዚህ? አዎ ዘምራለሁ ግን ጥንታን እንግዲህ ይሄ በጣም ሞፋራን ያገኘ እንዳይመስላይ ዘው እኔ ሳይፉ ነኝ ባክ አረፈበል። ዋው ክብራትና ክብራን ሙክታር እድሪስ እዚህ ኮን ያለው ምን ነው ለጀግና እንደዚህ ነው እንዴ አቀባበል? ይሁን ህዝብ እንግዲህ ፈርቶባል። አመሰግናለሁ። እንኳን ደህና መጣ። እንኳን ደህና ቆያችሁ። ሰላም ነው? ሁሉ ሰላም ነው። አዎ መቼም አንተ ወርቁን አገኝ እንጂ በተለይ ደግሞ ዮሚፍ የሰራው ስራ ትልቅ ነው። ክብራትና ክብራት ለዮሚፍም ባለበት። ዋው ትልቅ የቡድን ስራ ነበር አይደል? በቃ ዮሚፍ ባይኖር ኖሮ ሙክታር ወርቁን ያገኝ ነበር? እንደው ድንድሩ ከሆነ አገኘዋለሁ። የሱም ደግሞ ትልቅ አስተዋጽኦነት አለው። ግን ቢሆንም ያው አገኘዋለሁ። አንተ ውስጤ ነግር ነበር? አዎ የቡድን ስራ እንስራ ብለን ያው ሰው እኛ የሮጥ ነው የየግላችን ሩጫ ነው የሮጥ ነው። አካሄዳችን ሁሉም ያው የቡድን ስራ ቢሆንም መንፈስ ውስጥ ቢኖርም የግል ስራ ደግሞ ነበር። የግል ስራ ደግሞ በጣም ወሳኝ ነው። አዎ ከልሎልን ነበርና ከዛ በኋላ ምን ነገር አለ ውጣ ነው ምንድነው አልገባኝም። ያው እኔ መጣቴን ዞር ብሎ አይቶ ነው እኔ በቀኝ በኩል ነበር የመጣሁት አይቶ ነው በቃ እኔን ሲያየኝ በጣም ይጨመረ እኔ ሙራኔ መጣ በቃ እንደዚህ ከሆነ ተያይዘን እንገባታለን አለ። አዎ ተያይዘን እንገባለን በማለት ነው ተያይዘን ሄደን እንትን ያለ። ከውድድሩ በኋላ ሳይ በተለይ ዮሚፍ ሶስተኛ የሚመጣት ድል ነበረው። በጣም እዛ ላይ በቃ ያንተም መግባት ሲያይ ወርቁኛ ጋ ነው ሲል የቶሁን የመሰለኝ አንተ ምን አየኸው የተቀዳውን ስታየው ምን አልክ? እኔ በቃ ዞር ብዬ ሳይ ሞፋራ መጥቶ ወጥቆ ምን ብሎ ዞር ብለ እነሱ ነው የጠየቅኳቸው። ለሞፍና ለሰለሞን ስጠይቃቸው ነው እነሱ አሜሪካና ሞፋራ ሁለተኛ ሶስተኛ እንደወጡ ያወቅኩት እና በጣም ነው የደነገጥኩት። ማን የመሰለው በቃ ዮሚፍ ነው በቃ ቡሹር ሆኝ ዮሚፍ ነው በቃ ያልኩት በቃ ምክንያቱም መጀመሪያ ተተናቸው ስለወጣን የመጡ አልመሰለኝ። ዮሚፍ ደግሞ ባይከፍትለት ሞፋራ ነበር አራተኛ ወደ እኔ መጣ። ዮሚፍ ወደ እኔ ሲመጣ ነው እቺ ነቅጣጫ እንትን ብሎ ተጠቅሞ የወጣው እንጂ ልውጣ ቢል ገና ዮሚፍን አልፎ ወደዚህኛው መስመር መጥቶ አሜሪካውን እስከሚያልፍ ድረስ የለም እኛ ጨርሰናል። የእሱ እንትነት መክፈት ነው የጠቀመው ለሞፋራ። በሩጫ እኔ ያየሁት አንድ ትልቅ ነገር ምንድን ነው እንዲህ በቃ የሆነ መዝጋት ወይም ደግሞ መከለል ትልቅ ጥቅም አለው። በጣም አለው። በጣም አንደኛዋን መስመር የሚፈልጋት ሞፋራ ለዛ እኮ ነው በጣም ጥሩ አድቫንቴጅ ስላላት ነው። አሁንም ዮሚፍ የተወሰነ ነገር ፊል አደረገው ወደዚህ ወደ እኔ ሲወጣ ነው ለእሱ አድቫንቴጅ ሰጠው። ሱም መጥቶ ሲያልፉት ደነገጠና ቆመ። ያቺ መስመነት ወጣ የምትፈለገው ያቺ ትርፍት አልወጣለች ሁለተኛ። ዋው መቼም እዚህ አበድን ሰምቻለሁ በጣም ምክንያቱም ብዙ ሰው በሞፋራ እንጀቱ ቅጥል ብሎ ነበር መሰለኝ እኔን ጨምሮ። አዎ በጣም ብዙ ሰው ሲያሸንፍን በተደጋጋሚ አንተ ምን ትል ነበር አሁን ስትገቡ እንደውም እያሟሟቃችሁ እንዲህ ነገር ትል ነበር አንተ ካሜራ ይሆን እንቁላል ውስጥህን አየዋለሁ ነው ይገባል። ያው እሱ ካሜራ መጀመሪያ እኔ ጋር መጥቶ ካሜራ ሲቀርጽ ካሁን በኋላ ወደ ሞፋራ መቅረጽ ትቶ ወደ አዳዲሶቹ ጀግኖች መጥተዋል ነው። አዎ ወደ ነበረ ወደ ድሮ መመለስ አለበት ብዬ ነው ካሜራውን ያሳየሁት እንደሳልኩት። አይ በጣም እሱን ወድጄልሃለሁ። አመሰግናለሁ። እኔ ውድድሩ ላይ በጣም የገረመኝ ነገር አንደኛ የቡድን ስራው ደስ ይላል። ቡድን ስራ ማለት በየሙያ መስኩ እኮ ሁሉም ሰው እንዲህ ቢተባበር ችግር የሚባል ነገር አሁን ሩጫውን ብቻ ነው ያየ ነው እንጂ በየሙያ መስኩ እንዲህ ብንተባበር ችግር ተረት ይሆን ነበር ነው የምለው። በጣም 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 እኛ አሁን መርተናል። እኛ እኔም መርቻለሁ የተሆነ ሰዓት ያዝ ሲደረግ ሰለሞንም መርተዋል። ሁላችንም ፊት ለፊት ስንሆን ማለት ነው ብዙ ሰው በቃ በቴንሽን ይወርዳል። ሞፈራ ራሱ እንደዛ ስንሆን መጀመሪያም ውስጡ ላይ ስላለን ያ ነው ትንሽ እንትን ያለው ይመስለኛል። እስኪ ፎቶ ላሳይ ሞፋራ አንተ እየሮጥክ እቺን ቅጽበት ካሜራ ይዟታል አንተ ታስታውሳታለህ እቺን ቅጽበት? ያ እኔ አው እንዳገኘኝ እንትን ማጣሪያ ላይ ነው እቺን እንትን ያረገኝ ማጣሪያ ስንሮጥ ነው
እያለ ነው በቃ በቃ ምን ማለት ነው ምን መጣብኝ ነው አዎ ምን እንዴት ነው አካሄዱ እንዴት ነው ለማለት ነው እንደዚህ ነው የሚያጠናው ሰው አንዲ አሁን ኤክስሬ ያነሳ ነው ማለት ነው አዎ ኤክስሬ አንስተው ያ ዛ ስራ ነው እየገላመጠም ነው ያየም ነው ይሄ ሰው የማን ነው ትተዋወቁ ነበር ከሩጫው በፊት እንዶ ሰላምታ አላችሁ ያው በሩጫ ነው የተገናኘ ነው ሙፋራን ያየው እዛው ትራኩ ላይ ነው ትራክ ላይ ነው ያየሁት በቃ ከዛ በፊት አይተዋታቀም ምንም የትም አላየሁት እኔ ቀድማለሁ በጣም ምክንያቱም እኔ ቃለ መልስ አድርጌለት ነበር ካሁን በፊት በጣም ሃርድ ወርከር በጣም ጧት ተነስቶ እንግዲህ በቀን 2 3 የለም አመዳል ቀል የሚባል ነገር የለም እንደውም ሱሉልታ 2 3 ያግንቻለሁ አዎ ወደዛ ነው እንደነበረ አቃለ ያያ ቪሌጅ እንደነበረ ሰምቻለሁ ግን እኔ ወደዛ ትሬኒንግ ስለማልሄድ አልተገናኘም አዎ አሁን እንደው አንተን ወርቁን ስላገኘን ነው ከወርቁ ጀርባ ያለውን ድል ነው እምናየው ከወርቁ በፊት ግን ምን ያህል ልፋት ነበረ ሙክታሪ በጣም ልፋት አለው እስኪ ንገሪ ምን ምን ስታደርግ ነበር በዚህ አመት ነው ወይስ ከዛ በፊት ለዚህ ዝግጅት ምን ያህል ደከም ካሁን ለምሳሌ ጧት ተነስተህ መጀመሪያ ስራ ምንድነው ጧት ተነስተህ ከእንቅልፌ እንደነሳው ሰግጄ ወጥ መውጣት ነው ወደ ሩጫ ነው አዎ ወደ ሩጫ ነው እዛ ጫካ ለጫካ አካልሎ ወደ ቤት መምጣት ነው ከዛ መተኛት ነው የተገኘችው አንቀምሶ መተኛት ምን ያህል ሰዓት በሩጫ ታሳልፋለ እንደው በቀን ውስጥ በቀን ውስጥ ጧትና ማታ ከ2 ሰዓት ተኩል እስከ 2 ሰዓት ከ40 ከ50 ደቂቃ ያሳልፋለሁ ትሮታል አዎ ይሄ ልፋት እኮ ማንንም አዎ ምክንያቱም ጧት 1 ሰዓት ከ30 ቢሰራ ማታ 50 ምናምን ደቂቃ ቢሰራ ከነማ ቀዝቀዣው ከነምኑ ከነምኑ 2 ሰዓት ከምናም ከ40 ከ50 ትጨርሳለህ በቀላሉ ግን ያው ይለያያል እንደ ፊልዱ ማራቶኖች ስራ ብቻ ትሬኒንግ ዋና ትሬኒንግ ብቻ 2 ሰዓት ከምናም ይጨርሳሉ አንድ ትሬኒንግ ብቻ ጧት ትሬኒንግ እንደ እንትኑ ይለያያል ምክንያቱም እንደዚህ ያልኩ ሙፋራ በሄድኩበት አጋጣሚ ሁሉ ሲሮጥ ነው የማየውና ይሄ ሰውዬ እንደዚህ የሰራውን ሰውዬ ለመብለጥ እኮ ከሱ በላይ መስራት አለብህ መሰለኝ በጣም ስለዚህ ይበልጥ ሰርተሃል ማለት ነው እኔ ከአምና አይሪዮ እንትን ቻንሴን ተሰርዞ ነበር ያንንም በጣም ነው እልህ ነበር አው እንቅልፍ አላስተኛለኝ ክሮስ ካንትሪም ወክዬ ነበር 6ኛ ነበር የወጣሁት ኡጋንዳ ላይ ከዛን ጊዜ በኋላ እኔ አልተኛውም ዓለም ሻምፒዮና ነው ይሄ ቻንሴን በቃ የመጨረሻ ቻንሴን አድርጌ ቆጠርኩት እምቢ ካለ 2-3 ጊዜ ዓለም ሻምፒዮና ወክያለሁ እምቢ ካለኝ ወደ ማራቶን ልቀላቀል ከሆነ ያው መጀመሪያ ግን ያው ታግዬ በቃ ያለውን ነገር አድርሽ ኤምቢ ካለ ወደ ማራቶን ካልሆነ የሚያምር ነገር ከሆነ ይቀጥላል ብዬ ነው ወስኜ በጣም በጣም ተዘጋጅቼበታለሁ በጣም ክብራትና ክብራን ምን ያህል አንድ ሰው አላማና ቅድ ካለው ያሰበውን ማሳካት እንደሚችል በሙክታሪ ያየን መሰለኝ በጣም ይሄ የጽናት ምሳሌ ነው አይደል እንዴ እስኪ ሁለተኛውን ፎቶ ላሳይ ከውድድሩ በኋላ አንተ ሙክታርነ እሱም ሞ ነው ኤም ወደ ቦታው አመጣለሽ ነው አልገባኝ አይመስለኝም እኔም ያረኳት ማለት መስለኝ ነበር ያኔ በደስታም ስለነበርኩ ሰው ሲጠይቀኝ ነው እንደዚህ እንደዚህ ያረካሉኝ አኔ ወደ ካሜራ የዞረ መስሎኛል ያኔ ወደሱ የዞረ መስሎኝ ነበር ያደረኳት ያው እኔም የሚነኝ እሱም የሚነው አሁን የሱን ነገር ደግሞ ተቀብለናል ወደኛ ነው በቃ መካም በኋላ ኤም እዚህ ነው ነው ኤም ወደ አገሩ ገብቷል በጣም ነው የሚገርመው ከውድድሩ በኋላ እንደውም ባለማመን ይመስለኛል የሞፋራ እንደዚህ በቃ አንዳንዴ ትልቅ ንብረት ኖሮ ሲቃጠልብህ ወይ ደግሞ ውሃ ሲወስደው በርግጠኝነት አንድ ሰው ሊለው የሚችለው እንዲህ ነው መሬት ላይ ተኝቶ ልክ እንደዚህ እንዳለን ይሄድክለት አጠገቡ አዎ ሳየው እንደዚህ ሆኗል ከዛ እስኪ ሞቶውን ወይ ይሄን ሲቼስ ጎትቼ ያለ የለም ጎትቼ ሳጣናው ነው በቃ ተመልሶ ተነስተ ሄደ በቃ አልቻለም አልቻለም ይሄ በጣም ምን በጣም ንዴቱንና ብስጭቱን ያሳያል እንደውም ኃይሌ ገብረስላሴ ሲነግረኝ ነበር ከውድድሩ በኋላ ለኔ ይሄ ድል እጥፍ ድርብ ነው አለኝ ምክንያቱም ይሄንን ውድድር ሞፋራ ቢያሸንፍ ኖሮ ናይኪ ትልቅ ድግስ አዘጋጅቶ ነበር እና ሳይንስና ቴክኖሎጂ ጫማውን ምናምን ብዙ ያረጉለት ነገር አለና ያ ምን ያህል እንደሰራ ለማሳየት ማታ ለካ ቶክሲዶ ተለብሶ ሊባል ነበር ሲነግረኝ አንተ መጣህና ይሄን መስለኝ ምንድነው አይነት ነገር ነው በጣም ተናዷል በጣም በጣም ዋው
ከዛ በኋላ እንደውም የሙያ መስክ አስቀየርከው አሉ። ፌስቡክ ላይ በጣም የተወደደ አንድ ፎቶ አለ አይተዋል? አላየሁትም። እስኪ ላሳይ። ኦ ዋው! እኛ ሀገር መጥቶ ልጀምረው ነው። ካሁን በኋላ እድሜ ለሙክታር በሯጭነት አልቀጥልም፣ ኑ ቡና ጠጦ የሚል ቢዝነስ ይሻለኛል ነው የሚለው። እንጠጣለታለን፣ እኛ እንጠጣለን፣ እየሄድን እንጠጣለን። ቡና ትወዳለን? እኔ አልወድም። ቡና ጠጣታ? አልጠጣም። አዎ፣ ለሚጠጣ ሰው ግን ጋብዛለሁ። እኔ እወዳለሁልህ። በቃ ችግር የለም፣ ትለቅብኛል። አዎ፣ የፈለግከው ነው በሲኒው በሙሉ በአንድ አፍ። አሁን እኮ እየመጣ ነው አይደል? አዎ፣ በጣም በጣም። ስንት ተሰራ በአሁኑ ሩጫ? ያው አይታወቅም፣ የማናጀር ፐርሰንት አለ ምን አለ የሚለውን ነገር የአገሪቱን ታክስ ሊኖር ይችላል፣ አላወቅኩትም። እንደ አካባቢውን ነግረውሃል? ወደ አካባቢው አዎ፣ 60 ሺህ ዶላር ነው የሚለው። የ60 ሺህ ዶላር እንደዛ በዶላር መጥቷል። ከ60 ሺህ ላይ 17 ስኒ ቡና ሲነሳ ቀሪው ሀብቱስ ይሆናል ማለት ነው። አንዱ ሲኒ ስንት ፐርሰንት ነው? በጣም ውድ ቡና ነው። ከሞፋራ እኮ ነው የምንቀረው አለ። አዋ እንዴ! ቡና ሀገር ስንት ነው? 5 ብር? 5? ቡና ስለማጠጣ ነው። ለነገሩ ቡና ጠጡ ጋር እንደዛ ነው። ግን ደግሞ የሞፋራ ሲሆን ውድ ነው። ውድ ነው የሚሆነው፣ ምክንያቱም ቀጁ ችግር የለውም። ያው አንድ 20% ቢሆን አይበቃውም? 20% ቢሆን ይበቃኛል። ዋው! ልክ ውድድሩ እንዳበቃ በተለይ አንድ ፒክቸር በጣም ተወዳ ነበረ። እሷን ላሳየ ነው፣ ምክንያቱም ኢትዮጵያውያን ለሩጫ የተለየ ቦታ አላቸው። ያው እንደምታየው ነው፣ ኳስ ውጤት የለም። ስለዚህ የምንጽናናው በአትሌቲክስ ነው። አንድ አይን ያለው ሰው በአፈር አይጫወትም ይባላል። አንድ አትሌቲክስ ስለሆነ ያለችን ድል ስትኖር ሁሉም ነው የሚያብደው። ይህን ፎቶ ላሳየ፣ ሆስፒታል ውስጥ ነው፣ ቴሌቪዥን ተከፍቶ ነርሷ መርፌ ይዛለች ነው። በሽተኛ ሁሉ ሳይቀር በአየር ላይ የበረረበት አጋጣሚ ነው። ያኔ ለአንተ ምን ያህል እንግዲህ ለአትሌቲክስ እንዳበድን የሚያሳይ ነው። እናመሰግናለን፣ በጣም እናመሰግናለን። ህዝባችን በጣም እንወዳለን፣ በጣም እናመሰግናለን። እኔ እዛው እያለ ነው የሰማሁት። በጣም አገር እንደጭ የሆነ እንደነገሩኝ፣ አንተም ደግሞ ያው ቀጥታ ላይ በቅርበው ነበር መሰለኝ። በጣም ነው ከምንደሰትበት አጋጣሚ መሀል አንዱ ደግሞ አትሌቲክሱ ነው። ቀጣይ ፎቶ እንደውም ፌስቡክ ላይ አሁን የዩሴን ቦልት እንደተሸነፈ የአሜሪካኑ ሯጭ ጋትሊን ሄዶ ክብር ሰጥቶታል። አይተህ ከሆነ አንተ ደግሞ ሞፋራህን ካሸነፍክ በኋላ ሄዳ አንስተዋል። ሁለቱን አነጻጽረውት ነበር። ይህን ፎቶ ላሳይ። ልክ ግን ስትጎትተው ሞፋራ የሚለው የሚመስለው አገሬ ላይ አዋረድከኝ አይደል? የት አለ ሄድ አይነት ነገር ምንድን ነው ያለ? ጎትቼ ነው ያነሳሁት። ካነሳሁት በኋላ ነው መኖሩን ያወቅኩት። የሞተ መስሎኝ ነበረ። በቃ ሙሉ ለሙሉ አዎ፣ ይሄ ሰው ያለ የለም ነው እጅ ያነሳሁት። የስፖርትም ደግሞ ሰላማዊ ፍቅር ስለሆነ የስፖርታዊ ጨዋነትን ለማሳየት ነው፣ ለመግለጽ ነው። አንዳንዴ ካሸነፍክ በኋላ የሚሰማ ደስታ አለ፣ ግን ለተሸናፊው ደግሞ ክብር ማሰብ። አዎ፣ ዞረ ሰላም ትላቸዋለ፣ ምን ትላለ። በቃ ስፖርት ነው። ምንም በጥል በምናም እንደዚህ በይል የሚያገናኝህ ነገር የለም። አንድ ሀገር እንኳን ብንሆን ሁሉም እኩል ይሮጣል። መሸነፍና ማሸነፍ አለ። መሸነፍና ማሸነፍ ከሌለ ደግሞ ሩጫ አይኖርም። እኩልም የአንድም ቤተሰብ ወንድማሞችም እህታሞችም ቢሆኑ መጨረሻ ላይ ሲደረስ መሸነፍ አለ። ስለዚህ በዛ ውስጥ ደግሞ መከባበሩ አለ፣ መከባበር አለ፣ ፍቅር አለ። ከድል በኋላ ደግሞ የደስታ መግለጫ ደግሞ ዞረ ሰላም ትላለ። ተሸናፊዎቹም መጥተው ሰላም ይለዋል በሁሉም ፊልድ ያለ። ምክንያቱም ዛሬ እንዳሸነፍ ከሆነ ደግሞ ልትሸነፍም ትችላለ። ሳምንት አንድ ላይ እንገናኛለን። ያው ቶፕ ቴን የሚባሉ አሉ፣ እሱም አለ፣ አሜሪካዊም አለ፣ ዮሚፍ አለ፣ ሰለሞን ይኔ ያለን። ውድድር አላችሁ ቀጣይ? አዎ ቀጣይ ሐሙስ ከሞጋ ትገናኛላችሁ? አዎ ሐሙስ አለን። ሳምንት በ24 በፈረንጅ 24 አለን። እንግዲህ እሱ ሊያሸንፍ ይችላል፣ እኔ ላሸንፍ ይችላለሁ፣ ሌላ ሰው ሊያሸንፍ ይችላል። ይሄ ሩጫ ነው። ግን ልብ ምን ይነግራል? ልቤ እንግዲህ አይቻቸዋለሁ። መገመት አያስፈልግም። ቁንጣ የለበሰው ሁሉ ሊያሸንፍ ይችል ሊያሸንፍ ስለሚችል ይችላልም ደግሞ ስለሚችል ያው ያለውን ነገር እኔ ቢያሸንፍ ማንም ቢያሸንፈኝ እኔ የሀገሬን ሰው አስደስቻለሁ፣ የሚወደኝን የሚወደውን ሰው አስደስቻለሁ። ይሄ የግልም ስለሆነ ብዙም አይደንቀኝም። እኔ ታሪክ ሰርቻለሁ። የዚህኛው ችግር የለውም፣ ችግር የለውም። እኔ ግን እንደገና አሸንፈ ምን ደግሞ መሰለኝ መሆን ዓለም ሻምፒዮና ነው በግል በሁለቱም ዓለም ሻምፒዮና እንትን ስንል ያው እንገባለታለን እንደገና። የሬዲዮ መስመሩን FM 107.8 ላይ አድርጉና
በሙከራ ስርጭት የሙዚቃ ግብዣዎቻችን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ ኤፍኤም 107.8 በዘንድሮ ውድድር ላይ አንድ የናይጄሪያ ኮሜዲያን ሴቶቹ ተወዳዳሪዎች በተለይ በጣም ሴት አለመስሉት አሉ መሰለኝና እንዴት ነው ዘንድሮ የሴቶቹ ውድድር የለም እንዴ ሲል ይጠይቃል። በዚህ ጉዳይ ላይ ምናልባት አንተ ሐሳብ ላሰጥ ይችላል፣ ግን ፎቶውን ላሳይ። አሁን መካከል ላይ ካለው ይቅርታ ካለችው ለማለት ይከብዳል። እንደው መካከል ላይ ካለው የኬንያ ተወዳዳሪ የበለጠ እኔ ሴት አልመስልም። ጺማ ነች ትንሽ አንተዋ። የእኔ ጺም ነው ትንሽ እቺን ብትበላጨው ይመስለ። ዘንድሮ ሴቱ ወንድ የመሰለበት አጋጣሚ ነው እና ስፖርት በራሱ በዶፒንጉም በተለያዩ ነገሮች ወሰብሰብ አለ። በተለይ ከዶፒንግ ጋር በተገናኘ ስማችን የተነሳ ነው እና ምን የምትለው ነገር አለ? የዶፒንግ ስራ IWF ራሱን የቻለ ምርመራ አለው። እዚህም በየቦታው በየሀገሩ አሰራጭቶ ቀጥሮ የሚያሰራው ሰው አለ። ያንን ደግሞ እሱ ችግር አለበት ራሱ ነው ያገኘውን ሰው ይፋ አያደርግም፣ ፌዴሬሽኑም ይፋ አያደርግም። አሁን እኛ ከዚህ በፊት የተሰማ አለ 16-15 ሰው ተብሎ ነበረ። ማን ማን እንደሆነ አይታወቅም። ምክንያቱም እኛ ከዛኛው ሰው ጋር እንገናኛለን፣ ያው በስፖርት ትገናኛለን፣ ምን ትላለህ፣ አብረህ ትጠጣለህ፣ አብረህ ትበላለህ። ያ ሰው ዶፒንግ የሚጠቀመው ሰው ያንን ሰው ሊበክለው ይችላል ይፋ ካልተደረገ። ይፋ ግን መደረግ አለበት። አንድ ደግሞ የስፖርቱም ደግሞ አሁን ብዙ ስፖርት ጠፍቷል። ሩጫ የድሮ እና ኃይሌ እና ቀነኒሳ የሚሮጡት ሩጫ ጠፍቷል። ለምሳሌ 10,000 በአመት አንድ ውድድር ነው የምትኖረው። ሚኒማም እንኳን ማምጫ ሰዓት የለም። ያ ምንድን ነው ይሄ የዶፒንግ ስሙ መበላሸት ምን ማለት ለስፖርቱ በቃ ዋጋ ያ እንትን ለዋል። ስሙን እያበላሸ ሲሄድ አዘጋጆቹ በቃ ውድድሩን እያጠፉት ይሄዳሉ። 5,000 ራሱ አሁን ከአምና ዘንድሮ ሁለት ውድድር ነው አንድ ውድድር ነው ብቻ ያለው የነበረው ዓለም አቀፍ ላይ ሁለት ውድድር ዩጂን እና ሉዛን፣ ሌላው በግል አዲዳስ ያዘጋጀው ነው አንድ ውድድር የነበረው እንጂ ኦልሬዲ በቃ ጠፍቷል። በዶፒንግ የተነሳ ነው። በዶፒንግ ከተነሳ በቃ ሰው ፍቅር አይኖረውማ። በቃ ይሄ ዶፒንግ እየወሰደ ስለሚሮጥ ስለሚባል ተመልካች አይኖረውም። ግን አሁን ስማችን ይነሳልና በእርግጥም አንተ አትሌቶች መሀል ነው ያለኸው። እውነት ዶፒንግ እንጠቀማለን ወይስ ስማችንን ሲያጠፉት ነው? ሊኖር ይችላል እንግዲህ። ባይኖርባቸው አለ ብሎ ዝም ብሎ አያወጣም። ምንም የሚያገኘው ነገር የለም። እኔ ካልወስድ ዝም ብሎ አውጥቶ እንደዚህ ተጠቅሟል ቢል ከኔ ምንም የሚያገኘው ነገር የለም። እሱ ያው የሆነ ነገር ቢያገኝ ነው። እነዛ የሚወዙ ሰዎች ደግሞ ከሐኪም ጋራ የሚወስዱትን መድኃኒት ደግሞ አያሳውቁም። ዝም ብሎ ነው የሚወስዱት። ያው ዶፒንግ ሊሆን ይችላል። አንድ መድኃኒት ከተወሰደ በሰባት ቀን ውስጥ መታወቅ አለበት፣ ይታወቃል። መተው ሲወስዱ በሰባት ቀን ውስጥ የወሰድከው መድኃኒት አለ ወይ ይባላል። ያንን ለምሳሌ ወይ ረስተውም ሳይረሱም ሳይናገሩ ካለፉ ዶፒንግ መርማሪው ዝም ብሎ በቃ ኖርማል ምርመራ ወስዶ ይልካል። እነዚህ ደግሞ ወንት በዛኛው በምርመራ ያገኙታል ምን እንደሆነ። ግን ያውቁታል መድኃኒቱን፣ ያ መድኃኒት ምን እንደሆነ ይታወቃል። ከዛ ነው ዶፒንግ እንትን የሚባለው። በክፍለ በሀገሪቱ ደግሞ ፋርማሲው መድኃኒት አለ። ለምሳሌ ፓራስታሞን፣ የሳል፣ የጉሮሮ መዝጋት ተብሎ የሚጻፋሉ። ያው እኛ ከፌዴሬሽንም አስተምረናል። አሁን ምን ነገር ሲያመ መጀመሪያ ለሄደ ፌዴሬሽን ትኩሳት አለብኝና ይሄ መድኃኒት ሊወስድ ነው ብለህ መናገር አለብኝ። መናገር ነው ማሳየት ነው በቃ። ይሄ IWF ህግ የዶፒንግ ስነ ስርዓቶችን የሚያውቁ ሰዎች ላይ ማሳየት ነው። ምክንያቱም በላይ በእንትኑ ላይ የሚጻፈው ሌላ ነው፣ ውስጡ ላይ ደግሞ ያለው ሌላ ነው። እኔ አሁን አትሌት ጓደኛ አለኝ፣ ስሙን አልጠቅስም። ጉንፋን ያዘው ባለፈው፣ ባህር ዛፍ መታጠን ፈለገ። ግን መጀመሪያ ደውሎ ባህር ዛፍ ልታጠን ነበር እባካቸው እንድታቁት ነው እስከ ማለት ደርሷል። እና ምንም ነገር ስታደርግ መናገር አለበት። መናገር ነው በቃ፣ ያ መድኃኒት መነገር አለበት በቃ። ታይቶ ምን ተብሎ ምን ውስጡ ላይ እንዳለ መታየት አለበት። ለዛ ነው ብዙ ሰው የተሸወደው። እንደዛ ነው ይመስለኛ የእኛዎቹ እንጂ እያወቁት ወስደው አይመስለኝም። እስቲ እንግዲህ ይሄ እኛ ዶፒንጋችን እኮ ለፋታችን ይመስለኛል አይደለ? ለሚለፉት ለነዚህ አንበሶች ግን ምስጋና። እስኪ ወደ ኋላ ልመልስህና ይህ ፎቶ ኢንተርኔት ላይ አንተ እንዳሸነፍክ በጣም ሰው ተቀባበለው። በእርግጥም ያንተ ፎቶ ነው ወይ? ከሆንክ አይ እኔ ተነስቻለሁ። አይ እሺ፣ አመሰግናለሁ። ስንት አለቃ ነህ? እኔ አሁን አንድ ሻለቃ ሳልሆን አልቀርም በዚህ ውጤት። አስር አለቃ ነኝ አሁን። አስር አለቃ ነው? አስር አለቃ። የት ምልህ፣ የተለያዩ ቦታዎች ላይ ነው አይደለ? ግንባሩ የት ነው? የት ነው የሰለጠንከው?
6 ኪሎ ነው የሰለጠንኩት። አትሌቲክስ ያለው እዛ ነው። እዛ ነው ስልጠናን ወስደን ጨርሰንም ያለ ነው እዛ ነው። አሁን ካምፓችንም እዛ ነው። በመከላከያ እዛ ነው ያለሁት። ቆይ ወደ አስተዳደግ ልሂድ። ስልጤ ዞን ተወለድክ? አሁን ቤተሰቦች እዛው ናቸው? አዎ። ማዘር መጡ? መጡ። አሁን አመጣቸው። ከድሉ በኋላ? አዎ፣ እንዲቀበሉኝ ነው ያመጣቸው። ምን አሉ? በጣም ደስ አላቸው። አሁን ቤት ናቸው? ቤት ናቸው። ልጅ አሉ? ውድድሩን አዩት? አላየሁትም። ያው ቤት ቴሌቪዥን ምናምን ርቀት ነው የሚካሄደው። ትንሽ መግድሽም ግልና ምን አለ። አሁን ከ60 ሺህ ላይ አንድ ቴሌቪዥን ቅድም የኔ ቡና አለ። አሁን አንድ ቴሌቪዥን ወጪውን ነው እሺ፣ የወረደ ነው ገንዘቡ። አዎ፣ የወንድሞችም ነገር አለ አለ። አዎ፣ መርካቶ ነው የሚሰሩት እነሱ። መርካቶ ሱቅ አላቸው። አንድ ሜትር የሆነች ሱቅ አለች፣ ትንሽዬ ነገር። አዎ። ስለዚህ እሷን ደግሞ ሱቅ እናደርጋለን። ከዛ ቡቲክ ነው የሚሆነው መሰለኝ። አዎ፣ እየወረደ ነው ገንዘቡ። በጣም እየወረደ ነው። ቆይ ስንት ናቸው ወንድሞች? አንድ 10 አካባቢ። ኦ 60 አለቃ። ከዛም በላይ ነው። አጠቃላይ ስንት ናቸው? አንተ አምስተኛ ልጅ ነህ አይደል? እኔ በእናትና በአባት ያው ለእናቴ የመጨረሻ ልጅ ነኝ። በእናትና በአባት ወደ 6 ነን፣ 5 ነን። እኔ አምስተኛ ልጅ ነኝ። 3 ደግሞ አሉ በአባት ምንጨምር ታናሾች ናቸው። ስለዚህ አሁን መርካቶ የሚሰሩት እንዳልከው ትንሽ እየሱቅ አለች። ከዛ ውጪ ደግሞ ሌላም ስራ የሚሰሩ አሉ መሰለኝ። በጣም ሸክም ምናምን መራሯጥ ምናምን። የእነሱን ሲወት ከፍ የማድረግ ሀሳብ አለ? ያው እንግዲህ ወዴት ይኬዳለሁ። እነሱም ይጠብቃሉ ይመስለኛል። ይጠብቃሉ። በጸሎቱም በምኑም አጠገብ ነበሩ። በጣም በጣም። ስለዚህ ገጠር እያለ አንተ ታርስ ነበረ? እስኪ እጅ እስኪ እስኪ ያረ ዲዲዲዲ ሙክታር ምን ያስቀይም ያለው? እሺ እሺ። አንተ ያረሰና የበላ? አዎ። ይሄ ምንም እኮ ደስ ይላል አይደል? ማረስ ግን አርሶ መብላት ደስ ይላል ይመስለኛል። አዎ። ምንድነው አርሰ መዝራው? ገብስ፣ ስንዴ፣ ባቄላ። በጣም ደግሞ የሚመርተው ወደኛ መስመር ደግሞ ድንች፣ እንሰት፣ ቆጮ። ቆጮ ቆጮ። በጣም ተወደው ምግብ ምንድነው? ቆጮ። እሱ ጠቅሞኛል ትላለህ? አሁን እኔ በብዛት አሁን እሱን ነው የምጠቀመው። እያየሁ የቆጮ ውጤት። ቆጮ በጣም እንሰት፣ ክትፎ። የገብስ ዘር ደግሞ እንዳልኩ ገብስ በጣም ወሳኝ። ጭኮ በተለይ በቅቤ በቅቤ ያው ተደርጋ። እያየሁ ነበረ። ጥርስሽ ሸረፍ ብላለች። እንዴት አገኛ? ስታወራ እንደዚህ ብለህ ነዋ። ምንድን ነው ግን ምንድን ነው የሆነችው? እዛ ገጠር ከጓደኞች ጋር ገና ጨዋታ አለ። የገና ጨዋታ? እሺ። የገና ጨዋታ ነበረ። እሱን ስንጫወት ነው በልጅነት ነው የተሰበረችው። ስለዚህ አሁን ከ60 ሺህ ላይ ደግሞ አሁን እኮ ቡና ልትጋብዘኝ ነበረ? ልጋብዝ ነው የሆነ ራሴ እንኳን እያለቀች ነው። 60 ሺህ ግን ምንድን ነው ደስ የሚለው? ሌሎች ውድድሮች አሉ አሉ አዴ አሉ። ይሄ እንዳልገባ ነው የምንቆጥረው። ይሄ በቃ አልገባም። ይሄ አይደል እንዴ? ወደ ኋላ ልመልስ። ኃይሌ በጣም ያንተ ሮል ሞዴል ነው አይደል? እንደ ምሳሌ ነው፣ እንደ ተምሳሌት ነው የምታየው። በጣም ኃይሌን መጀመሪያ ያየበት ቀን አሁን ለዚህ ውድድር ስትመጣ ነው? አዲስ አበባ ስገባ ምን አልክ? በቃ ያ እንደ ህልም የምታየው ሰውዬ፣ ህልሜ የነበረውን ሰውዬ በአካል ስታገኘው ምን አልክ? ሲወዳደር አንዴ ነው ያገኘሁት ኃይሌ ይሄ ነው ብዬ አንዴ ነው ያገኘሁት። ሲወዳደር በአካል ደግሞ ሳየው በቃ አላመንኩም። ምን ነው አንዴ ትሬኒንግ እየሰራው በቃ ይኸው እና ኃይሌ ኃይሌ ሲሉኝ ቆሜ ነው ያየሁት። ትሬኒንግ አቁሜ በጣም ደስ ብሎኝ በጣም ስለምወደው ግን ሌላ ቦታ በቃ ግዙፍ ይመስለኝ ነበረ ቴሌቪዥን ላይ። ያው እኛም እንደዛ መሰለኝ ብዙ እንደዛ ስመጣ እሱ አለም ይለኛል። እኔ ራሱ ያው ስቀርብ እኔ በአካል ሳየው ትንሽ ቀጠና አለ። ከእሱ ጋር የመሳሰለች ታሪክ አለ? አሁን ለምሳሌ አንተም ደምተህ የሮጥክበት ታሪክ አለ፣ እሱም እንደዚሁ በጣም በሩጫ ብዙ ትግል አይቷል። ወደኋላ ስመልስ ገጠር እያለ ቅጽል ስምህ ሚዳቋ ነበር። ምናልባት ገደም ገደሞ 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 ማለት ሚዳቆ ነው። ሚዳቆ ሚዳቆ ገደሟችን ነው እንዴ?
ደግሞ ማን አለ? ትምህርት ቤት ያው ከትምህርት ቤት ከትምህርት ቤት ነው ጀመርኩ ብያለሁ። ከኛ ትምህርት ቤት ጎረቤት ትምህርት ቤት ወደኛ ትምህርት ቤት መጣ። ከዛ ተወዳደርን፣ እኔ ያሸነፍኩኝ። ከዛ መልስ ወደዛ ተዳለ። ወደ ጎረቤት ትምህርት ቤት ስትሄድ የጎረቤት ተማሪዎች ናቸው ለውድድር የመጡት። አንድ በቃ እንደ ምዳቆ የሚዘል እንደ ገደሞ የሚዘል እንትን ነው ሰው ነው ያለው፣ በጣም አይቻልም ምናምን ብለው ተናግረዋል መሰለኝ። ከዛ በኋላ የዛ ትምህርት ቤት ተማሪ እንዳለ ገደሞ ይመጣል ተብሏል ሲባል እንትን ጫካ እንትን ምዳቆ መስሎት ግን በቃ ትምህርት ቤቱ ተሞልቶ ነው የተጠበቀው። እዛ ውድድር ላይ ቦታ አይቼ እንትን ስል ያኔ ነው እኔ ራሱ ድምፁ ራሱ የሰማሁት። ይሄ ነው በቃ ገደሞ ገደሞ ምናምን ይላል ጮኋል። በቃ ምንድን ነው ብዬ ለራሴ ግራ ገባኝ። በቃ እኔ ስሮጥ ትንሽ አንድ እግሬ እንደዚህ ያደረግ ነበርኩ፣ በቃ የሆነ ትንፋሽ ነገር ለመሳብ በቃ ከዛ የመጣ ነው ገደሞ ብለው ያሉኝ። ስለዚህ ቅጽል ስማሁን ገደሞ ነው ማለት ነው። እንግዲህ አንተ ነው ያስተዋወቀው እንጂ ገጠርም ያው ትረስታ ነበረ እንዳገኛት እኔ እንጃ። ገደሞ ፈልፍዬ ነው። ዝሆን በእናንተ ምንድን ነው? ዝሆን ዝሆን ነው። ዝሆን ነው አይደለ? ዝሆን ነው። እኔ ነኝ። እኔ በሆን ኖሮ ማለት ነው አንተ እንደሚዳቆ ስለምትፈናጠር። ግን እውነትም ለመናገር ውድድሩ ላይ ሳይህ የተሰማኝ ስሜት እንደዛ ነው። መጨረሻ ላይ በተለይ እኔ እንጃ ብዙ ሰዎች እኔን ጨምሮ፣ እኔም ላይቭ ሬዲዮ ላይ ነበር ብዙ ያበድንበት። ሞፋራ አጨራረስ ላይ በጣም አሪፍ ስለሆነ ጉድ ሰራቸው ስንል አንተ እንደሚዳቆ ወጥተ ታሪክ የቀየርክበት ነው። ቴሌቪዥን ለምን አልሰበርክም አንተ? ብዙ ሰው ሰብራለሁ ትገዛለኛለህ ብሎኛል። ያው እሱንም ታስባለህ ከውጭ ከስልሳዎች ላይ ስንት ሰው አለ እንደዛ? ወደ አስራ ምናምን ሰው ነው ቴሌቪዥን ሰብራለሁ በአንተ የመጣ አለ። አንዱ እንደውም ምን አለኝ ሚሴጁ ራሱ አለ በስልኬ ላይ የተሰራውን ወጥ ያንተን እንትን እያየው ወጡን ደፍቼ ራስ አልበላ ድራለሁ እንኳን ደስ አለህ ምናምን በስሉ ሁሉም ሰው። እኔ የሬዲዮ ነበርኩና በነገራችን ላይ በዚህ አጋጣሚ ሬዲዮ ላይ አግባብ ያልሆነ ጩኸት ስለ ጮኩባቸው ይቅርታ ጠይቃለሁ። እኔ ደግሞ አንድ ሳግ የሚባል ነገር አለ መጨረሻ ላይ የምታወጣት ነገር አላቅም፣ እንደዚህ አይነት ነገር ነው ያወጣሁት። እና ብዙ ሰዎች ደህና ነህ ወይ ብለውኛል። ከዛ በኋላ የሁሉ ተዘግቶ ነበር እኮ። እሱንም ትይዛለ በሳብ ላይ የብሮ ማሰሪያ ልክ እንደ መኪና ማሰሪያ። ይሄ 60,000 አለቀ። የሬዲዮ መስመሩን ኤፍኤም 107.8 ላይ አርጉና በሙከራ ስርጭት የሙዚቃ ግብዣዎቻችን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ ኤፍኤም 107.8። እንደው ወደ ኋላ ስመለስ በህይወቱ ውስጥ አንድ ሰው በተለይ አንተ ጀማሪ በነበርክበት ጊዜ ከህሊና የማይጠፋ ነገር አድርገውልሃል ይባላል። ሼሰማን ማን ናቸው? ሼሰማን ሼሰማን በጣም የማከብራቸው ለስፖርት በጣም ትልቅ ቦታ ያላቸው በተለይ ለሩጫ ከክፍለ ሀገር ራታቸው እየሄዱ ሰው እዛ አሰልጣኝ ቀጥረው የልጆቹ ብዙ ድጋፍ እያደረጉ የሚሰሩ በጣም በጣም ታታሪ ሰው ናቸው። ባለ ሀብት ናቸው። በጣም አደንቃቸዋለሁ። ከነ ቤተሰቦቻቸው ምንም እያለን ያገኙ በቃ እኔ ሩጫ ይሮጣል ሲባል ለክረምት ትምህርት ሲዘጋ እዚህ መጣው አፈላልገው አገኙኝ። በቃ እኔ ብዙም አላቃቸውም። እኔ ያው የሩቅ ዘመድ ነን፣ በጣም የሩቅ ዘመድ ነን። ፍቅሩ ስላላቸው ፈልጋችሁ አምጡልኝ አሉ። በስራ ቢዚ ናቸው እነሱ። አመጡኝ፣ አገናኙኝ፣ የቱታ የጫማ ሰጡኝ። በቃ እኔ ያኔ በጣም ነው ደስ ያለኝ። ቱታ ጫማ፣ ሁሉን ነገር አሟልቼ ገጠር ሄድኩኝ። ያ ጫማ ወደ አንድ አመት ከሁለት ወር ምናምን ነው የሰራሁበት ለክት ለትሬኒንግ ለሁሉ ነገር እያረኩ ሰርግም ሲኖር በሱ ሰርግ ገጠር ብዙ ማለድኝ ስራ ቢዚ ስንብዘ ነበርኩኝ። ከትሬኒንግ ትምህርት ቤት ነው ከትምህርት ቤት ክቱ። ታዲያ ምንድን ነው ለክት ሳልስ በቃ ስትሄዳለ ትምህርት ቤትም ስትሄድ ምንሄድ በቃ በሱ ነው። ትሬኒንግም ብዙ ጊዜ በእግር ነበረ ምንትን የሚለው በነገራችን ላይ እኔ በእግሬ አዲስ አበባ ትራክ ራሱ መጥቼ በእግሬ ተወዳድራለሁ። ያን ከዛ በኋላ ነው ገዝተውልኝ ጣቶቼ በሙሉ ደም በደም ሆነው ውድድር አቋርጬ ወጥቻለሁ። መሄድ አቅቶኝ ከኔ የተሰለፉ ሰዎች ሊደርቡኝ ሲመጡ ዞር ብዬ ሳያቸው መጥተው ደርሰውኛል። ከዛ ወደ ሳር ዋጋ ሸብለል ብዬ ገብቼ ቁጭ ብዬ ሲጨርሱ ከነሱ ጨርሼ ወጥቻለሁ። ከዛ እግሬ ራሱ እንደዚህ በተረከዜ እየሄድኩ ነው ሆቴል የደረስኩት። ከመድማቱ የተነሳ በቃ እንዳለ ጨርሶ ደምቷል። ሁሉም አንድም አያስቆምኝም።
ከዛ በካልሲ ነበር ምሮጥ አስፓልት በካልሲ ሮጭ አለው ያ ነገር አሁን በጣም ጠፍቷል ገጠርም በጫማ ነው የሚሰራው ስለዚህ አልፋል እንደዚህ እዚህ ደረጃ ላይ ስትደርስ ብዙ ፈተናዎችን አልፋል አሁን ያሉ ሯጮች ወይም ደግሞ ሯጭ መሆን የሚፈልጉ ሰዎች ብዙ ፈተና ሊያጋጥማቸው ይችላል መቼም ከኔ የበለጠ ፈተና አያጋጥማችሁምና ስኬትን ከፈለጋችሁ መሆን የምትፈልጉትን ነገር ለመሆን ምንም አይነት መስዋዕትነት መክፈል አለባችሁ ይመስለኛል ማለት ነው አለ ያናክል እንደኔ ባይሆንም በጫማ ነው የሚሰራው ሁሉም ሰው ደግሞ ሁለት እግር ያለው ሰው ነው የሚወጣው ሶስት እግር ያለው ሰው የለም ሁሉም ሁለት እግር ነው የሚሮጠው ይው ይቻላል ለሽ ሰማን ባካችሁ እንደዚህ አይነት ሰው በጋሽ ላይ ብዙ ጊዜ አንድ ሰው ታዋቂ ወይም ደግሞ መከራውን ካለፈ በኋላ ብዙ ወዳጆች አሉት ሰውየው ግን ፈተናና መከራ ውስጥ ያለ ይሄ ሰውዬ እኮ ቢታገዝ ቢደገፍ ትልቅ ደረጃ ሊደርስ ይችላል ብለው ደግሞ የሚያስቡ በጣም ጥቂቶች አሉ። ከነሱ መሃል ሼሰማን አንዱ ናቸውና በጣም አመሰግናቸዋለሁ። ሼሰማን ነው ያብዛልኝ። በጣም አመሰግናቸው ከነዚህ ሰዎቻቸው። በጣም እስካሁን ራሱ ልጆች እንደውም ከኔ ልቀውን ራሱ እዛ ነው አንተ ብቻኛ ነህና ምንም እንትን ማድረግ አትችልም። ስለዚህ አንተ ለዚህ ከደረስክ በኋላ ብለው አሁን እስከ ገጠር ይሄዱ እስካሁን ራሱ ሰው እንትን ይያሉ በጣም እንትን ይላሉ ዞኑም አሁን ትንሽ ይሻላል ሰውም የገባው ትንሽ መጥቷል ልጆችም አሉ ይመጣሉ ግን አሁን እኔ የመጀመሪያ ነበር ከዛ ያወጣሁት ሚሮጥ ማን ነበርም አሁን ካንተ በኋላ እኮ ብዙ ይፈላሉ እርግጠኛ ነኝ በጣም አሉ ይሰራሉ ሞራን ያለው ሰው አለ በጣም ይሰራሉ በተለይ ከወርቁ በኋላማ ይታያል 30 ምናምን አለ እንደውም ፕሮጀክት ተከፍቷል ሄዶ ተጠንቷል ቦታው ተጠንቷል ወጣ ቦታው ደግሞ በጣም የውድድር ቦታ ነው ትሬኒንግ ያትሌት ቦታ ነው ስለዚህ በቃ ብዙ ሙክታሮች ብዙ ሙክታሮች ይወጣሉ አ በጣም በጣም ከተሰራ ይወጣሉ እና አንድ ጥያቄ ነበረኝ ማቀረብ ይችላል ይቻላል አክብታል እንዴ አው አግብቻለሁ ኦ የት እዛው ገጠር እዚህ ነው ያገባሁት መቼ አሁን ከውድድሩ በኋላ አ ከውድድሩ በኋላ አይደለም ከዛ በፊት ነው ከውድድሩ በኋላ ብዙ ሰው መጥቶ ነበር አለኝ ስለዚህ ከውድድሩ በኋላ የመጣችው ከውድድሩ በፊት ነገሩ ተጠናቋል እያልክ ነው? አዎ ተጠናቋል። አዎ ማን ናት? አትሌት ነች? አትሌት አይደለችም። ትሞካከር ነበር በፊት። ድሮ በጣም ቆይቷል። 9 10 አመት ትሞካከር ነበር። እሺ። ዛይዳ አብዱራዛቅ ትባላለች። ሳዳ ዛይዳ ዛይዳ አብዱራዛቅ አሁን ሩጫውን አቆማለች። አቆማለች ህይወት ማለት አንተን ሯጭ ማድረግ ነው። አዎ እኔን በጣም ለዚህም ደረጃ ያበቃችን በቤት በሁሉን ነገር ሰላም ተሰጣለች በጣም በጣም የሯጭ ኮሚስት መሆን መከራ ነው ምክንያቱም አሁን ለሊት ላይ በቃ ይሄ ሙቀት የሚያስፈልግበት ሰዓት ይሄ ጠዋት ሊሆን ሲል እናንተ ብድግ ብላችሁ ለሩጫ ወይም ደግሞ ለልምምድ ትወጣላችሁ አይደል ይሄን ሁሉ ፈተና ተቋቁመው ይሄን ይሄ እኮ የራስ ምቾት ይመስለኛል የራሳቸው ምቾት አሳልፈው የሚሰጡ ሚስቶችን ማግኘት ራሱ መከራ ነው አረ በጣም የኔዋ እኔ እንጃ ከሌላው ሰው በጣም ትለያለች በጣም ለዛይዳ ትራክ ላይ ተውቃችሁ እሺ ትልቁ እንደ ነበረ ወረዳችን ይለያያል ዞን ውስጥ እሺ እኔም በወረዳ ሄድኩኝ ወረዳዬን ወክዬ ሳን ወረዳ ወክላ ዞን ተገናኘን በቃ ያኔ ነው ምን ተዋወቀው እንዴት አስተያየቅ ነው እኔ ስንጋባ ብቻ ነው ተጠያየቅ ነው ለስለት ዳር ተዋወቀን በቃ ተለያየን እሷ 3 አመት ወደ ውጪ ሄደች አላቅም ስልክም የለኝም እሺ ልብ ውስጥ ግን ነበረች አስተያየቅ ነው እንደዛ አይኔ ያኔ ምንም በቃ አንተ ልብ ውስጥ ምንም ነገር አይያህ ስለ እንትን ስለ ዳር ምናምን የሚባለው ነገር ስለ ፍቅር አላውቀውም እኔ እሺ በቃ ትሬኒንግ ከትሬኒንግ ትምህርት ቤት ከትምህርት ቤት ወደ ስራ ነው አላማ በቃ አላማ ትዳር የለም አዎ ከዛ አሁን በትዳር ምን ያህል ጊዜ ሆናችሁ 2 አመት ያው ወደ ጥቅምት ሲመጣ 3 አመት ወለዳችሁ እንዴ አሁን እየመጣ ነው እየመጣ ነው ጎበዝ እየመጣ ነው ማንም በለው ስም እናውጣለታ ወንድ እንደሆነ ሰው እንደው ሳላውቁት ለወንድም ለሴትም እናዘጋጃ ሲመጣ አይሻል እኔ ችግር የለም ለኔ ያዘጋጃ በጣም ብዙ ስም ስላለኝ አውጥቼ በቃ ጾታውን ብቻ ነገር እንሺ አልፈልግም ካለተስ ይፈልጋል አ በግድ እንዴ ታው እንጂ ያያትኮ እሺ ንኮንኝ ማውጣው ስለሆነ ስለዚህ አሁን በቅርቡ የልጅ አባትም የመሆን ሐሳብ አለ ውድድሮቹ አለ አ
በቅርብ ቀን ኢንሻአላህ ወር ውስጥ ምናምን አይፈጅም ይመስለኛል። ጾታ ቆሞ አቁችም ነበር ከአምስት ወር በኋላ አልፈለግነውም። ያው እኔም በስራ ቢዚ ነኝ ሳነች የምትመላለስ ምናምን በቃ ስለዚህ ጠይቂም አላልኳትም። ያው በሲመጣ ይታወቀልም እንዴ እስከዛ ምን አስቸኮለት ምን አሁን እንጠይቅ እንዴ ብዙዎች በቃ ይሄ አላህ ያለውን ነገር መጨረሻ ላይ ባይሻለኛል ይላል። አንዳንዱ ደግሞ አይ ሳይንስና ቴክኖሎጂ ከፈቀደ እንኳን ብሎ በቃ አጮልቆም ያለ እኔ ከዚህኛው ወገን ነኝ ምክንያቱም ለዝግጅቱም ለምንም ጥሩ ነው ስለሚባል ለወንድ ግን ወንድ ቢሆን ዝም ብየሳስብ ጥሩ ጥሩ ስሞች እናወጣለታለን። በተለይ ከሩጫው ጋር በተገናኘ ጥሩ ጥሩ ስሞች አሉ ያንተ ጋር አሉ። በዚህ ድረስ ስም እንዳት እንድጭ ብለን አንተ ብቻ ዝም ብለህ ውለድ እሺ የስም ነገር አለሁልህ ነው በቃ እሺ። ስንት ልጅ መውለድ አቀዳል? እኔ ያው እንግዲህ ግዜው ሩጫ ነው። የዩት እቅድ አለ? ለምሳሌ እኔ ያለ ልጅ ይሄን ያለ ሪከርድ ይሄን ያለ ይያልከ ያስቀመጥከው ነገር የለም። ሲጀምርም እኮ እኔ እንደዚህ ገነኝ ይወጣለው ምናምን አላልኩም። ሲጀምረው ራሱ በቃ በሂደት የሆነት ሲያድግ ሲመጣ ነው በቃ ይሄን በቃ ቢዝነስም ክብርም ያገርም የራስም ክብር መሆኑን ያወቁት እንጂ ለዛ እንደዚህ ሲሆን እንደዚህ አረጋለው የሚለውን ነገር እኔ እንትናልኩም አላቀጥኩም። የለህ በቃ አዎ በማህለም ደሞ ወረድም ማለት አላ ትንሽ ማርሽ ወደ ኋላ ማድረግም ስለሚኖር ህይወት እኮ አንዴ ሞረድ አለ አንዴ መውጣት አለ ሁሌ እኮ አይሳካም አይደል? አዎ ያው ህመም ሲኖር ትጠፋለህ ኮንዲሽንም ሲጠፋ ትጠፋለህ። በዛ ማለት ደሞ የሆነ ያቀጥከው ነገር ደሞ አንተን በማህል ሳይኮ ይጎዳሃል። ለምን ያው ያን ነገር ስላልደረስኩ ብለ የሆነ ነገር እንደዚህ ስላደረግ የሚል ነገር እንትላል። ማቀዱ በጣም አድቫንቴጅ አለው። ለምሳሌ ሩጫ አካል የደረሰበትን ቦታ ያደርሳለው ብለ ስትነሳ ያንን መንገድ ያያየህ ነው ምን ትሮጠው። እኔ ከእናንተ ሩጫ አንድ የወሰድኩት ትልቅ ነገር በቃ መተባበር መተጋገዝ። ብዙ ጊዜ እኛ ኢትዮጵያውያኖች አብሮ መብላት እንጂ አብሮ መስራት ላይ ሰነፎች ነን ይባላል። የቲም ስራ ግን ካለ ሩጫውም ላይ ብቻ በተለያየ ሙያ መስክ ላይ እንደው መፋቀሩ ካለ መግባባቱ ካለ ግን ማሸነፍ የሚባለው ነገር ያን ያህል ከባድ እንዳልሆነ ቀላል ነው አሳይታችሁናል ለማለት ነው። ቀላል ነው በጣም ቀላል ነው። ዋው ምን የምትላቸው ነገር አለ ከመሰነባበታችሁ በፊት? በጣም አመሰግናቸዋለሁ። የኢትዮጵያ ህዝብ ለኛ እኛን አገሩን እንደሚወድ እኛ ማገራችንን እንደሚወድ አቃለው። ዮሚፍ ደግሞ ትንሽ በውድን ስራችንም ሰለሞንም ዮሚፍም በጣም ጥሩ ትብብር ነው የተደረገው። ከሆቴልም ወርቁ የኔ ብቻ ሳይሆን የእናንተም ነው። አረ የሁሉም ነው። እኛ ደግሞ አገር በሁላችንም የጎራብን ተናብታ እናመሰግናለሁ። መጨረሻ አንድ ሰውዬም ያው ረሳው ሰው ያለ የክልል የስፖርት ፌዴሬሽን ኮሚሽነር ነበረ። አሁን ወደ ዞን ገብቶ አስተዳደር ነው። እሱም አስተዋጽኦ አድርጓል። አዎ በስፖርቱ ክልሉን በስፖርት ደረጃ ጥሩ መስመር ያታዘ አቶ መዘረዲን ሁሴን በጣም አመሰግናቸዋለሁ። አቶ መዘረዲን እንግዲህ ብዙ ድጋፎች አድርገውልናል። ትጥቅ ወደ አዲስ አበባ ስንመጣ ያው እግራችን ነው እንደዚህ ነው ብለን ስንላቸው ክልሉ ፌዴሬሽን የአዋሳ ፌዴሬሽን እና የኢትዮጵያ መንግስትም በአጠቃላይ እኔ ሁሉንም አከብራለሁ አመሰግናለሁ። ካሁን በኋላ አሁን ምን ያህል የመሮጥ እድሜ ስንት ነው? እኔ 25 ነው። እንደውም አንድ ሯጭ ጓደኛ ያለኝ ልደቱን አይቼ ደወልኩለት እና ሃፒ በርዝዴ እንኳን ተወለድክ ለማለት ነው ስለው አይ እሱ የፓስፖርቱ ነው ሌላ ልደት አለ እንዴ? አንዳንዴ ሁለት ልደት ኖሮ እምትምታታበት ጊዜ አለ። እስከ ስንት ዓመት የመሮጥ እቅድ አለ? በቃ እንደ ሙፋራ ተዘርዬ እስከ ሞትቅ ድረስ። ይሄ በጣም እንደ ሙፋራ ተዘርሬ ደስ ይላል። በጣም ይቀና። በጸሎትም በሐሳብም ሁሌም ማብረነን ሙክታር በድልህ ኮርተናል። እንግዲህ ያስሎን ካመሰግናለሁ። እግዚአብሔር ያክብረ። አመሰግናለሁ። ከዚህ ቃለ ምልልስ አንድ ቀን በኋላ አትሌት ሙክታር እድሪስ የሴት ልጅ አባት ሆኗል። ስሟም ሙፈሪያ ሙክታር። እንኳን ደስ አለህ። ሰይፉ በኤቢኤስ። የሬዲዮ መስመሩን FM 107.8 ላይ አርጉና
በሙከራ ስርጭት የሙዚቃ ግብዣዎቻችን ይደሰቱ። በቅርቡ የ18 ሰዓት የመዝናኛና የመረጃ ፕሮግራሞቻችንን ይጠብቁ። ኢትዮ FM 107.8